ሰላም የኢትዮአይስቲ ሚዲያ ተከታታዮች ዛሬ ይዤላችሁ የቀረብኩት አጠር ያለ ቲፕስ ነው። እሱም እንዴት አድርገን ዊንዶው 7 ሲስተም ሪፔር ዲስክ ክሬት ማድረግ እንችላለን። ከዛ ኢን ኬዝ የተለያዩ ፋይሎች ሚስ ቢሆኑ በቫይረስ ምክንያት ኮምፒውተራችን ኮራፕት ቢሆን እንደ በተለያየ ምክንያት በማይሰራ ሰዓት ሲስተም ሪፔር ዲስካችንን ተጠቅመን እንዴት ሪፔር እናደርጋለን የሚለውን ለማሳየት እሞክራለሁ ማለት ነው። ስለዚህ at first blank DVD ያስፈልገናል ወይም CD ያስፈልጋችኋል። ከዛ በኋላ ነው ያው ሲስተም ሪፔር ዲስክ ክሬት ማድረግ የምንችለው ማለት ነው። ስለዚህ ሲስተም ሪፔር ዲስክ ክሬት ለማድረግ you can click on start control panel መግባት ትችላላችሁ and here system and security የሚለው መርጣለን and this used backup and restore የሚለውን በመምረጥ system repair disk የሚለውን ማግኘት እንችላለን። በዛም ዲስክ ክሬት ማድረግ እንችላለን ማለት ነው። ስለዚህ next you can click on here እዚህ ላይ ክሊክ በማድረግ ክሬት ማድረግ እንችላለን። ሌላው ደግሞ ሲስተም ሪፔር ዲስክን ለመክፈት በተጨማሪ you can click on start and write backup ብላችሁ በመጻፍ backup and restore በመምረጥ በዚህ መልኩ ማግኘት ይቻላል ዊንዶውን ማለት ነው። so next create a system repair disk የሚለው ላይ ክሊክ እናደርጋለን። እንደምታዩት ያው ድራይቭ ላይ ዲቪዲ ነው እየጠየቀኝ ያለው። ስለዚህ blank ዲቪዲ ወደ ዲቪዲ ውስጥ አስገባለሁ ማለት ነው። የሚቀጥለው ስቴፕ so next ዲቪዲውን ልክ ዲቴክት እንዳደረገው ዲስኩን ክሬት ማድረግ እንችላለን ማለት ነው። ወይም ደግሞ ሪፔር ዲስካችንን ክሬት ማድረግ እንችላለን ማለት ነው። so next create disk የሚለው ላይ ክሊክ እናደርጋለን። so እንደምታዩት ፋይሎችን ፕሪፔር እያደረገ ነው ዲስኩን ክሬት ለማድረግ። ያው ትንሽ ዌይት ማድረግ ተበቅብናል እስኪጨርስ። so now እንደምታዩት ጨርሷል። ያው ራሱ ሌብል ያደርጋል ኖርማሊ ዲቪዲውን ሪፔር ዲስክ ዊንዶው 7 64 ቢት ብሎ እንደምታዩት ሌብል አድርጎታል። እኛ ደግሞ በተጨማሪ ዲቪዲውን አውጥተን ዲቪዲው ላይ ጽፈን ብናስቀምጥ የተሻለ ይሆናል ማለት ነው። so in case የተለያዩ ፕሮብሌሞች ፒሲያችን ላይ በሚያጋጥም ሰዓት ይሄን ሪፔር ዲስክ ተጠቅመን ሲስተማችንን ወደ ነበረበት ወደ ኖርማል ስቴት መመለስ እንችላለን ማለት ነው። ስለዚህ አሁን ጨርሷል። so we can check our CD-ያችንን ቼክ ማድረግ እንችላለን። እንደምታዩት ሪፔር ዲስክ ዊንዶው 7 ክሬኤትድ ሆኗል ማለት ነው። so next I will take out this one ያው CD-ውን አውጣዋለሁ። ስለዚህ የሚቀጥለው ምንድነው ማረጋው I will create a problem in my PC ላይ ፕሮብሌም እንዲፈጠር አድርጌ እንዴት ይሄን CD በመጠቀም የፈጠርኩትን ሪፔር ዲስክ በመጠቀም እንዴት አድርገን ወደ አክቹዋል ስቴት ወይም ደግሞ ወደ ኖርማል ስቴት ዊንዶው 7 እንዲሰራ ማድረግ እንችላለን የሚለውን ለማሳየት ሞክራለሁ። ኖርማሊ ከባለፈው ቱቶሪያል Bootmgr እንዴት እንደሚጠፋ ለማሳየት ሞክሬያለሁ። እዛ ላይ ሄዳችሁ ማየት ትችላላችሁ። ሊንኩን ከላይ አስቀምጥላችኋለሁ። so Bootmgrን አጠፋለሁ። ሌላም ፋይል ሊሆን ይችላል። አሁን ዋናው ነገር ሲስተሙ እንዳይሰራ ማድረግ ነው። ከዛ በኋላ እንዴት አድርገን ሪፔር ዲስኩን መጠቀም እንችላለን የሚለውን ነው ለማሳየት ሞክረው። so I will delete እዚህ ጋር Bootmgrን እንደምታዩት አጥፍቼዋለሁ። ስለዚህ ሲስተሜን ሪስታርት አደርጋለሁ። ስለዚህ ሲስተም ሪስታርት በሚሆን ሰዓት ፕሮፐርሊ ሎግ አያደርግም ወይም ኤረር ነው የሚያሳየው ማለት ነው። Bootmgr is missing የሚል ኤረር ነው የሚያሳየው ማለት ነው። so as you can see now I have got an error Bootmgr is missing የሚል ኤረር አጋጥሞኛል። ስለዚህ in case ይሄን ቢያጋጥም በተለያየ መልኩ ሲስተማችን አልሰራ ቢል ያው ቅድም እንደገለጽኩት በተለያየ መልኩ ፒሲያችን ሊበላሽ ይችላል። ስለዚህ እዛ ሰዓት
ሲስተም ሪፔር ዲስካችንን መጠቀም እንችላለን ማለት ነው። ስለዚህ አሁን ምንድነው ማረጋው ሲዲ ሩሜ ውስጥ ሲስተም ሪፔር ዲስኬን አድ አረጋለሁ። ኔክስት ምንድነው ማረጋው ሪስታርት አረጋዋለሁ። ሲስተሜን ሪስታርት ካረኩ በኋላ ከሲዲው ቡት አርጌ ይገባለሁ ማለት ነው። so now I will press some key to boot from CD so እንደምታዩት ቡት እያረገ ነው። now as you can see it says system recovery option, choose your keyboard language or input language and I will click next. And now we will choose our operating system which is Windows 7 and click next. አሁን እንግዲህ ምንድነው የምናረጋው እዚህ ጋር ስታርትአፕ ሪፔርን በመጠቀም ሪፔር ማድረግ እንችላለን። ኖርማሊ የዊንዶውስ 7 ኦፕሬቲንግ ሲስተም ዲስክን ብትጠቀሙ አይሰራም። ኦኬ ሶ እዚህ ጋር ሁሌ ማድረግ ያለብን ምንድነው ቀድመን ሲስተማችን ፕሮፐርሊ በሚሰራ ሰዓት ሪፔር ዲስክ ክሬት ማድረግ የተሻለ አማራጭ ነው ማለት ነው። ስለዚህ ኢን ኬዝ some problem exists ሲያደርግ ፎርማት ሳናረግ ይሄን ሪፔር ዲስክ በመጠቀም ሪፔር ማድረግ እንችላለን ማለት ነው። ስለዚህ አሁን ከዚህ ካሉት ኦፕሽኖች ውስጥ ስታርትአፕ ሪፔር የሚለውን መርጣለሁ። ስለዚህ ስታርትአፕ ሪፔር ፊክስ ማድረግ ይጀምራል ማለት ነው እንደምታዩት። ሶ ከጨረሰ በኋላ ኮምፒውተሬን ሪስታርት በማድረገው ሰዓት ወደ ኖርማል ስቴት ወይም ደግሞ ፋይን ወደ ነበረበት ስቴት ይመለሳል ማለት ነው። so I will click finish. so restart ያደርጋል እንደምታዩት ራሱ። so CD-ን አውጣለሁ። ስለዚህ በዚህ መልኩ ሲስተም ሪፔር ዲስክ ክሬት አድርገን መጠቀም እንችላለን። በተወሰነ መልኩ የሲስተሙን ኢሜጅም ይይዛል። ስለዚህ ኖርማል ወደ ሆነው ስቴት መልሷል ማለት ነው በተገቢ መልኩ። ሶ ሲስተም ሪፔር ዲስክን ክሬት በማድረግ ሲስተማችንን ወደ ነበረበት ስቴት እንዲመለስ ማድረግ እንችላለን። በተጨማሪ ሲስተም ኢሜጅንም መጠቀም ይቻላል። ይሄ ኖርማሊ በጣም ብዙ ስፔስ ይፈልጋል። እንደየ ኮምፒውተራችሁ እንደያዘው ፋይል ማለት ነው መጠኑ የሚወሰን ይሆናል ማለት ነው። ብዙ ፋይል ካለው ሲስተም ኢሜጁም እንደዛው ሳይዙ እየሰፋ ይሄዳል ማለት ነው። ስለዚህ ይሄም መጠቀም ትችላላችሁ። ቀላሉ ሜካኒዝም ደግሞ ሪፔር ዲስክን ክሬት በማድረግ ሪፔር ማድረግም ይቻላል ማለት ነው። ሶ የዛሬው ቱቶሪያላችን ይሄን ይመስል ነበር። ቪዲዮን ከወደዳችሁት ላይክ ኤንድ ሼር ማድረጋችሁን አትርሱ። በተጨማሪም ለፔጃችን አዲስ የሆናችሁ ተጠቃሚዎች ሰብስክራይብ ማድረጋችሁን አትርሱ። ስለነበረን ቆይታ አመሰግናለሁ።